አሸባሪዎቹ ህዋትና ኦነክሽኔ ኢትዮጵያን ለማፍረስ ጥምረት ፈጥረው ቢሰሩም ኢትዮጵያ ግን በልጆቿ ቡድኖቹን እየደመሰሰች ማካሄድ የምትፈልገውን ታላላቅ ሁነቶች እያከናወነች ነው። ኢትዮጵያ በያዝነው ወርም አበይት ሁነቶችን ታከናውናለች። የመስቀልና የኢሬቻ በዓላት በርካታ ህዝብ በአደባባይ ወጥቶ የሚያከብራቸው ናቸው። ስድስተኛው ሀገራዊ ምርጫን ተከትሎ የአዲስ አበባ ከተማ አስተዳደር መስከረም 20ና የፌዴራሉ ደግሞ መስከረም 24 ቀን 2014 ዓ.ም የመንግስት ምስረታ ያከናውናሉ። እነዚህ አበይት ሁነቶች በሰላም እንድጠናቀቁ የአዲስ አበባ ወጣቶች ቅድመ ዝግጅት ማድረጋቸውን ነው የሚናገሩት። አሸባሪ መጥቶ ምንም ማድረግ አይችልም። ለምን ወጣቱ በአሁኑ ሰዓት ማለት በሀገር ጉዳይ ድርድር የለው፣ ንቁ ሆኖ ተሳትፏል። አሁንም እየተዘጋጀ ነው ማለት ነው። ይህንን በዓል ማህበረሰቡ በተለያየ ቦታ ወጥቶ በየ አደባባይ ይህንን በዓል ሲያከብር ምናልባት አሸባሪ በሰሜን ግንባር ብቻ ሳይሆን በተለያዩ ቦታዎች እንቅስቃሴ እያሳየ ነው። ትልቁ ታርጌታቸው ደግሞ አዲስ አበባ በመሆኑ ወጣቱም ሆነ ማህበረሰቡ ልዩ ትኩረት ይህንን በዓል ሲያከብር እንቅስቃሴዎችን በመከታተል ለሚመለከተው ጸጥታ አካል በማሳወቅ የራሱን በዓል እዚሁ አገሩን ባስጠበቀ መልኩ አሁንም ደግሞ ይህንን በዓል በክብር እንዲያልፍ ማድረግ ይጠበቅበታል ብዬ አስባለሁ። የትኛውም አዲስ አበባ ላይ የሚከሰት ችግር ከኛ ያልፍም፣ እኛ መክተን ቀጣይ የተሻለ ሰላም እናስከብራለን ብለን እየሰራ እንገኛለን ማለት ነው። እስከ ዛሬ ድረስ እንግዲህ ከነሱ ጋር በመቀናጀት ነው ብዙ በዓላቶችን አልፈናል፣ የተከበሩ በዓላቶች። አሁንም ደግሞ ከነሱ ጋር ምንም የተለወጠ ነገር የለውም። ከነሱ ጋር አብረን በመታየት በመናበብ ያለውን ነገር ለመስራት ዝግጁ ነን። ቀጣይ ችግር ሊፈጠር ከቻለ ከሴኩሪቲ ወይም ከጸጥታ አጋዦች ጋር አብሮ ተቀናጅቶ የሚመጣውን በዓል ሰላማዊ አድርጎ ለማክበር ዝግጅታችን ጨርሰናል ማለት ነው። ወጣቶቹ እንደተናገሩት አሸባሪው ህወሓትና ተላላኪው ኦነግ ሸኔ ሽብር ለመፈጸም የሚያስችላቸው ክፍተት እንዳይኖር ከ7000 በላይ በጎ ፈቃደኛ ወጣቶች ስልጠና የወሰዱ ሲሆን ከነዚህ በተጨማሪ ከ12000 በላይ በጎ ፈቃደኛ ወጣቶች ስምሪት ተሰጥቷቸው ስራ ጀምረዋል። የመስቀል በዓልም በየአካባቢው ህዝብ በአደባባይ ወጥቶ የሚያከብረው ሃይማኖታዊ በዓል ነው። የኢሬቻ በዓልም ባህላዊ ትውፊቱን ሳይለቅ ለዘመናት እየተከበረ የቆየ ህዝባዊ በዓል ህዝብ የሚሰባሰብበትን እንደ ኦፖርቹኒቲ በመጠቀም አሸባሪ ቲፒኤልኤፍን ብለው ተላላኪው ኦነግ ሸኔ ህዝብ ላይ ወይም ከተማ አስተዳደራችን ህዝብ ላይ አለመረጋጋት ሊፈጥርበት የሚችል እድል እንዳይኖር ከወዲሁ ቅድመ ዝግጅታችንን አጠናቀን ወደ ስራ ገብተን እየሰራን እንገኛለን ማለት ነው። የአዲስ አበባ ወጣቶች የአደባባይ በዓላቱና የመንግስት ምስረታው በሰላም እንዲጠናቀቁ ከጸጥታ ኃይሉ ጋር በመሆን ሊፈጠሩ የሚችሉ የጸጥታ ችግሮችን ቀድሞ የመከላከል ስራ እየሰሩ መሆኑን ነው የተናገሩት። እኛ በጎ ፈቃደኛ ወጣቶቹን ለይተን ስምሪት ሰጠን እንጂ ሰላማዊ ሆኖ እንዲጠናቀቅ እንደ ከተማ አስተዳደር ደግሞ ወደ 27000 የሚሆኑ በጎ ፈቃደኛ ወጣቶችን በየብሎኩ ለይተን ተጠባባቂ ኃይል እንዲሆኑ ከጸጥታ ጋር አጋዥ ሆነው እንዲሰሩ ስልጠና ተሰጥቷቸው በነገው ዕለት በአበበ ቢቄላ ስቴዲየም ወደ 27000 የሚደርሱ ወጣቶች ይመረቃሉ ማለት ነው። እዛ ላይ ተጨማሪ አቅም ሆነን የመንግስት የጸጥታ መዋቅሩ ጋር እጅ ለእጅ በመሆን ከተማ አስተዳደራችን እስካሁን አስጠብቀ ነው የመጣ ነው የሰላማዊ የዕለት ተዕለት እንቅስቃሴ ተጠናክሮ በዘላቂነት እንዲጠናከር የማድረግ ሂደቱን አጋዥ ሆነን የምንሰራው አካል ለመስቀል በዓል፣ ኢሬቻ በዓል፣ መንግስት ምስረታ በጸጥታ ኃይሎችም የተወሰኑ ወጣቶች ወታደራዊ ስልጠና ለአጭር ጊዜ ወስዷል። አጠቃላይ በተናጠል ሳይሆን በጋራ በተዋቀረ መልኩ ብርድ ልመታ ይችላል፣ ቀንጻይ ልመታ ይችላል። ይህን ሁሉ ተቋቁመ በዓላቶቹ በሙሉ እንዲከበሩና መንግስት ምስረታውን እንዲሆን በጋራ ለመስራት ተወያይተን ዝግጅት ላይ ነን። የመስቀልና የኢሬቻ በዓላት የኢትዮጵያውያንና የዓለም ሀብቶች በመሆናቸው በዓላቱ በሰላም እንዲከናወኑ ህብረተሰቡ የሚጠበቅበትን ሀገራዊ ኃላፊነት ሊወጣ ይገባልም ተብሏል።